ሰላም ወንዶቼ እንዴት ናችሁ? ሰላም ናችሁ? እቺን የመሰለች ከፈለጋችሁ ለቡና ምንጣፍ ከፈለጋችሁ ለመሬታችሁ የምታምር የፕላስቲክ አበባ ወጭስ እንዴት እንደምታምር ያት ለእንትንም ቆንጆ ናት። ለቡና ሰርታችሁ ተጠቀሙ። የምታክል ዛሬ ያመጣሁላችሁ። በተረፈ ወደ አሰራሩ ልጆቼ ነው። ወደ አሰራሩ ነው የምንሄደው። የሚያስፈልገን ክር ነው እና ዛሬ ደግሞ ማስቲሽ ነው ይዤ የመጣሁት። ማስቲሽ መቀስና ይሄ ምግብ ተበልቶበት የሚጣል ፕላስቲክ የለም። ፕላስቲክ ነው ይዤ የመጣሁት። ፕላስቲክ ምግብ ይበሉና አረቦች ይጣላል ፕላስቲክ። እኛም ሀገር ደግሞ እቺ ኮሽኳሿ ፕላስቲክ እሷም ሞት ትችላለች። ይሄ ፕላስቲክ ይዤ የመጣሁት ቀላል ነው። እናደርጋለን በምንፈልገው ሳይዝ ይይዝና እቺ ያው እቺ ሳይዝ ነው ፈልገው ጠቅላላ ፓኬጅ ውስጥ ይወስድ ጋር በሷ ሳይዝ ይዘረግና እቆርጠዋለሁ። ያው ጠቅለል እንደዚህ ታረጉትና እቺን መቁረጥ አንድ 7 ጊዜ እንደዚህ አድርጋችሁ መቁረጥ። አንድ እቺን 7 ያደርጋችሁ 7 ጊዜ አንቺ ሁለተኛው ወደዚህ እንሄዳለን። ሶስተኛችን እንላለን። አራተኛችን ለባብቻ የተጠበቀብን ጫፉን ጠቅለል አድርገን ጫፉን መቁረጥ ነው። ስንት ገባ? 4 1 2 3 4 እዛ ድረስ እንጠመዝዘውና አምስተኛችን ስድስተኛችን እንደገና እዚች ጋር እናደርጋለን። ያው እቺኛ ስድስተኛችን ቀላል ስናደርጋት ትጠበዛለች። ሰባተኛችን ያለች ቀላልናት ለማስተካከል መሞከር ለማስተካከል ሞክራለሁ ማለት ነው። ሰገድች ዘመረጋለን ቂጧን እንደዚህ ይዝና ይሰገድ ክብ ያስፈልጋል። እቺ ቀስ አድርገን ዙሪያ እንዲስቸገር መጠጥ ጥምጥም እናደርጋለን። ሳገርችን ሲያዙርን እየቋጠርን በራሱ እየዞርን እየቋጠርን እንሰጣለን። አሁን ደግሞ እዚህ ጋር እየቋጠርን እንጠምዛለን። ይቻት ምን እናደርጋለን? እቺ መጠምዘዝናትን
አሁን ጨረስን። በቃ እስኪ በኋላ ጠርዘናታል። በቃ አሁን የተደረጋችን አያችኋት ነው እንዴት የምታምር አበባ እንደሆነች ከፈት ያቺች ልጅት ዞር አገጥስ ስናረጋት እቺን አይነት እንትን ታመጣልናለች። ዚግዛግ ነገር አያችኋት እንደምታምር ልጅት ችለስ አበባ ጌጣችን ለስች ተፈራ እናደርግና በኋላ ላይ ደግሞ ሌላውን አሳያችኋለሁ። አንድ ልገምላችሁ አንድ ደግሞ ምን ተከታተሉኝ። እንደዚህ ጫንጌ እጄ እንደዚህ አድርግና ሰብስቤ ነው ፈለኩትን ሳይዝ ሰብስቤ ይዛለሁ ነው ጫንጌ ያው ለምፈልገው ሳይዝ ጠምዝዤ እቆርጣለሁ። አንድ ብዬ እቆርጣለሁ። ሁለተኛው እንደዚሁ እቺንም ቀላል ነው። እንደዚህ ቦታ እንደዚህ ስባርጌ በራሱ ልክ ጫፍ ላይ ይዤ ምልክት አላት። ራሷን ስታደርጓት ታስታውቃለች። ዞር እያደረኩኝ መቆረጥ ቀላል ናት። ሰርታችሁ ተጠቀሙ። አያችሁት? እኛም ደግሞ እንደገና እንደዚህ ሄደና እዚች ጋር ከስር ይዛታለሁ። አሁን ዞር እያደረኳት መጠቅላል ስሩን ተጠቀሙ። ለቡናችን ምንጣፉ ከፈለጋችሁ ለመሬታችሁ ማድረግ ይችላችሁ። አሁን እንደገና አሁን ሰባት ሲሞላልን እያዟዟርን እንሞክራለን። ልክ ሲሞላ ልክ እንደዛችኛው እናደርጋለን ማለት ነው። አያችሁት እንደምታምር አምስት ላይ ሁለት ቀረ ማለት ነው። ሁለት እያደረግን ጫፏ እያየን አያችሁ ረጅምና ጭስ ነበር። እዚህ አድርገን ቀስ ብለን እዛችኛን እዚህ አድርገን አዛዝናችን በኋላ እንዳያስቸግረን ሁለት ቀረ ዞራታለች ዞር ትላለች። እናደርጋለን አንዳንዴ ለየት ያለ ምንጣፍ ሲያስፈልጋችሁ ስር ታርጋችሁ አንድ ቀን በዚህ ምንጣፍ መጠቀም፣ አንድ ቀን ደግሞ በላይኛው ምንጣፍ መጠቀም ነው ማለት ነው። ጀርባውን እንሄዳለን። ድምደስያችሁ ተቀምጣታለን። ያው ቀላል ናት። ሰውና ተጠቀሙ። ወይቹት ትክክል እናደርጋለን። እንደዚህችን ቋጥራታለን። እንደዚህ ያደረግን አይቻት እንደዚህ እናደርጋለን። እሺ እንደዚህ አድርገን ቋጥራታለን። አይቻት በጣም ቀላል ናት። ሰውና ተጠቀሙ። ወይቹ እንደዚህ አድርጋችሁ መስለች አያፈራም ማለት ነው። ይሄ
አሁን ለምንፈልገው ማጣበቃችን ያለን አንድ እንጨምርበትና አንድ ዝገምላችሁ ያው ጨርሰናል። የማሳያችሁ ግሉን ቀስ እያል የሰራንበትን ግሉን ቀስ እያል የቋጠርነው ጫፍ ጫፉ እንደዚህ እየነካን ጫፍ እንደዚህ ነካና ጠንቃችሁ ግሉን ጫፍ እንደዚህ እናደርግና እዚች ጋር ቀስ አድርገን ላስቲካችን ላይ እናስደርጋለን ማለት ነው። እንደማነገርኳችሁ ረዘም ያለ ላስቲክ ከስር ሰፋ ያለ ላስቲክ አዘጋጁና አላው ላይ መለጠፍ ማለት ነው። እንደማነገርኳችሁ እንደሱ ያደረገን እንለጥፋለን ማለት ነው። የሚቀጥለውን እንደዚህችሁ አሳያችኋለሁ። አሁን የሚችል እንደዚህ አድርገን እንለጥፋለን። ያው ሲመሰለች አሁን እቺኛው እዚህ ጋር እናደርጋለን። በጣም ቀላል ነው። ተጠቀሙ። ቆንጆ እንትን ነው። በጣም የሚያምር እንትን ነውና ሰጣችሁ ተጠቀሙ። በጣም ነው የምወዳችሁ። ሀገራችን ሰላም ያድርግልን። ሰብስክራይብ ሼር ማድረግ አትርሱ። ወዳችኋለሁ። ያው አሁንም እቺን እንደዚህ እናደርግና ያው እንጨገን አሁን እዚህ ጋር የሚያስፈልገን ነው እናደርጋለን። ተነፈጅ ሀገራችን ሰላም ያድርግልን። ሰብስክራይብ ሼር እንዳትረሱ። ወዳችኋለሁ። ባይ ባይ።